ውድ ተመልካቾቻችን ቱቶሪያልን ይዘን ተመልሰናል። 12ኛ ክፍል ፕሪፓሬሽን ፎር ኢንትራንስ ኤግዛሚኔሽን ነው የምናየው። ጥያቄዎችን እየሰራን ባለፈው ካቆምንበት ጥያቄ ቁጥር 7 ላይ እንሄዳለን። what is the value of k የተሰጠን f of x tan to x over x when x greater than 0 that means to the right side ፖዚቲቭ አድርገን ነው የምንወስደው። x less than 0 or to the left side ማይነስ አድርገን ነው የምንወስደው። k minus e the power of to x ነው። limit of the function እያንዳንዱን በምንወስድበት ጊዜ to the right side ያለውን tan to x over x የሚለው አለ። to the left side ደግሞ k minus e the power of 2x የምንለው አለ። ስለዚህ እነሱን ስንሰራ ዳይሬክት ዜሮዎችን በመክተት መስራት እንችላለን። 2 is equals to k minus 1 ይሆናል። k በቀላሉ 3 አገኘን ማለት ነው። ሊሚት ሰብስቲቲዩሽንን መጠቀም እንችላለን። እሺ if f is continuous at x is equals to 0 then g of x root x 2 f of x plus 3 over 2 over x አሁን ይሄንን ጥያቄ ስናየው ኮምፕሌክስ ይመስላል ግን continuous at x is equals to 0 ተሰጥቶናል። ፈልጉ የተባልነው ደግሞ limit of g of x ነው ግን f of x ነው continuous የሆነበትን የተሰጠነው። continuous የሚሆንበትን ስንወስድ ደግሞ for x greater than or equals to greater than 0 ነው ማለት ነው። ስለዚህ ራዲካል የሚለውን ፈንክሽን ሙሉ ስንወስድ f of x equals to 0 ይሆናል። ምክንያቱም ሁሉም ጋር f of x የምንለው ፈንክሽን continuous ስለሆነ ማለት ነው። f of x ደግሞ ስለሌለ በቀላሉ 0 ለማውሰድ እንችላለን። ቀጣይ ጥያቄ what is the value of limit x tends to 0 sin x cos to x over x square plus 3x ነው የተሰጠን። ይሄንን ጥያቄ ሲምፕሊፋይ አድርገን ብንሰራው ለኛ በጣም ይቀልልናል። ቢካዝ ሳይን እና ኮዝ አንድ ላይ ከተሰጡ መለያየት ግዴታ ስለሆነ ያ ማለት ምን ማለት ነው? sin x over x times cos to x over x plus 3 አድርገን ብንወስደው የsin x over x ውጤቱን እናውቀዋለን። የcos to x over x plus 3 የሚለው ደግሞ ውጤቱን እናውቀዋለን። በቀላሉ መልሱን አገኘን ማለት ነው። ስለዚህ 1 times 1 over 3 አድርገን መውሰድ እንችላለን። መልሱ 1 over 3 ይመጣል። እሺ ኔክስት ጥያቄ ደግሞ ስናይ የተሰጠን a different from 0 ቢሆንና የተሰጠን ሊሚት x square minus a square over x the power of 4 minus a the power of 4 n ነው ፈልጎ የተባለው። a is different from 0 ስለሆነ የተባለው d አይሆንም። በቀላሉ ይሄንን ለመስራት የሊሚት ፋንክሽኑን ዲስትሪቢዩት ማድረግ ይጠበቅብናል። ሲምፕሊፋይ የመጀመሪያ ስቴፕ ነው። x square minus a square የሚለው በሌላ ቋንቋ x plus a times x minus a የሚለው ነው። x the power of 4 minus a the power of 4 ከሆነ ኢንዴክሱ ከላይ ያለው ኢቭን ነምበር ከሆነ በቀላሉ ማይነስ እና ፕላስ አድርገን አንድ አይነት ቁጥሮችን ማባዛት እንችላለን። ስለዚህ x the power of 4 minus a the power of 4 ስንት ይመጣል? x minus a times x plus a x square plus a square የሚለውን መውሰድ እንችላለን። ዜን እያጣፋን እናቃልልና ሊሚት 1 over x square plus a square ይሆናል ማለት ነው። በቀላሉ መልሱን አገኘን። ሊሚትን ደግሞ ዲስትሪቢዩት ማድረግ ስለምንችል a ሰብስቲቲዩት አድርገን መልሱን ስንት አገኘን? 1 over 2a square ይመጣል ማለት ነው። ቀጣይ ጥያቄ what the value of a and b የተሰጠን ፈንክሽን አለ x less than 1 ሲሆን በx በአንድ እና በሁለት መካከል ሲሆን x ደግሞ ከሁለት እኩልና ከሁለት ሲበልጥ የሚተሰጠውና ስለዚህ ራይት ሳይድ ሌፍት ሳይድ ብለን እንወስዳለን። ሁለት አይነት ሊሚቶችን ነው የምንወስደው። አንድ when x tends to 1 and ደግሞ when x tends to 2 የሚለው ነው የምንወስደው። ግን በሁለቱም ዳይሬክሽን በፖዚቲቭም በኔጋቲቭም ዳይሬክሽን or to the right and to the right direction ብለን ነው የምንወስደው ማለት ነው። ስለዚህ እያንዳንዱን ፈንክሽን ስንወስድ የመጀመሪያው x tends to 1 to the positive ሲሆን ፖዚቲቭ ከሆነ በስተቀኝ በኩል ያለው ነው። ስለዚህ ax plus b እንወስዳለን። ስለዚህ ከፋንክሽኑ ላይ ከተሰጠን ያየን ሰብስቲቲዩት ማድረግ ይጠበቅብናል ማለት ነው። ከዛ በኋላ የተሰጠንን ቁጥር አንድ ከሆነ አንድን ሰብስቲቲዩት አድርገን ሁለት ከሆነ ሁለትን ሰብስቲቲዩት አድርገን መስራት ነው። ከዛ ኤሊሚኔሽን ሜተድ ነው የምንጠቀመው because a እና b ስለሆነ የተጠየቅነው ለማግኘት አንዱን ኢኩዌሽን በአንዱ ፋንታ ሰብስቲቲዩት እያደረግን እንሰራለን። አሁን በእኛ ኬዝ የተሰጠን ኢኩዌሽን ቀላል ስለሆነ b ለማጥፋት አቀናነስናቸው። a ስንት አገኘን? 4 b ለማግኘት ደግሞ የነበረን ሶሉሽን ላይ a plus b equals to 2 የሚለውን እንከትና then b ስንት አገኘን? -2 አገኘን። ቀጣይ ጥያቄ what the value of limit n tends to infinity ሳሜሽን ነው የተሰጠን። ሳሜሽን ሲሆን ደግሞ ቁጥሩ ቀጣይነት አለው ማለት ነው። በዚህ ጊዜ ሊሚትን ስንሰራ በጣም ፖዚቲቭሊ ማስተዋል ይጠበቅብናል። ስለዚህ ለሁለቱም ሊሚት እንወስድና
ሊሚቱን ዲስትሪቢዩት እናደርጋለን። ሳይሜንሽን የተሰጠን ለኪ ስለሆነ ኤንን ማውጣት እንችላለን ከሳይሜንሽን ውስጥ። ያንን ለማድረግ ደግሞ ኮመን ቫልዩዎችን መውሰድ ይጠበቅብናል። ስለዚህ ኬ ኪዩ ፕላስ 20 ኦቨር ኤን ስኩዌር ሳይሜንሽን ኬ ይሆናል ማለት ነው። ኬ አሁን ሳይሜንሽን ስለሆነች ከአንድ ጀምራ እየጨመረች የምትሄድ ነው የምትሆነው። ስለዚህ ያንን ለማድረግ ኤን ፕላስ 1 ኤን ፕላስ 2 እያደረግን ስንወስድ ኤን ስኩዌር ዜን ኤን ፕላስ 1 ዘ ሆል ስኩዌር ኦቨር 4 አድርገን መውሰድ እንችላለን ማለት ነው። ያ ማለት ምን ማለት ነው? የኬ ቫልዩ ኤን ታይምስ ኤን ፕላስ 1 ኦቨር 2 ይሆናል። ስኩዌር ስናደርገው ስኩዌር፣ ኪዩብ ስናደርገው ኪዩብ አድርገን ውጤቱን መውሰድ እንችላለን። ስለዚህ እያንዳንዱን ሳይሜንሽን ቫልዩ ስንሰራ ኤን ዘ ፓወር ኦፍ 4 ፕላስ 2 ኤን ኪዩብ ፕላስ ኤን ስኩዌር ኦቨር ኤን ዘ ፓወር ኦፍ 4 ፕላስ 20 ኦቨር 2 የሚለውን አድርገን እያንዳንዱን ስንሰራ መልሱ 14 ይመጣል ማለት ነው። በቀላሉ መልሱን አገኘን። ሳይሜንሽኖች ላይ በደንብ በኤግዛምፕል እናያለን። What the value of the left hand side limit? አሁን left hand side ማለት ሊም ወይን x tends to 0 to minus የሚለውን የተጠየቅ ነው። ራዲካል እና ሳይን የራሳቸው የሆነ ዴፊኒሽን አላቸው። አሁን በእኛ ኬስ ሳይን ኤክስ ኦቨር ኤክስ ነው አንድ እንደሆነች የምናውቀው እንጂ ሳይን ኤክስ ኦቨር ኤክስ ስኩዌር ምን አይነት ቫልዩ እንዳላት አላወቅንም። ስለዚህ እንዴት መስራት እንችላለን? መልቲፕሊኬሽኑን ዲቫይድ ማድረግ፣ እያንዳንዱን ሩቱን ለብቻ ያኛውን ለብቻ ዲቫይድ አድርገን እንከፋፍላቸዋለን ማለት ነው። ራዲካሉን እና ሳይኑን ለብቻ አድርገን እንከፋፍላቸዋለን። ስለዚህ እንዴት ነው የምናደርገው? ሳይን ኤክስ ኦቨር ኤክስ ሳይን ኤክስ አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ ስኩዌር። ያንን ለምንድን ነው ያደረግነው? ኤክስ ስኩዌር ስትወጣ አብሶሉት ቫልዩ ሆና መውጣት ስለምትችል፣ ስለዚህ በቀላሉ ኤክስ ስኩዌር የነበረውን ኤክስን በኤክስ አጣፍተን ማግኘት እንችላለን ማለት ነው። ያ ማለት ምን ማለት ነው? ሳይን ኤክስ ማይነስ ኤክስ ዜን ሊሚት ወይ 0 ቴንድስ ቱ ዘ ሌፍት ሳይድ ሲሆን ፎር ኤክስ ፕላስ 9 የሚለው እያንዳንዱ ኔጋቲቭዋን አውጥተን መስራት እንችላለን። ዜን ምን አይነት ቁጥር እናውቀዋለን? ሊም ወይ ሳይድ ኤክስ ኦቨር ኤክስ ሲሆን ስንት ይመጣል? አንድ ይመጣል ማለት ነው። ዜን ራዲካል ውስጥ ሊሚቱን ማስገባት ስለምንችል ሊሚቱን ስናስገባ መልሱን በቀላሉ ራዲካል 9 ማይነስ 3 ያገኛል ማለት ነው። What the value of limit 8 1 over 2 h the whole square minus 8 1 over 2 the whole square over h ነው። ይሄ ተሰጠን ቀላል ነው አይደለም? ምክንያቱም ዲስትሪቢዩት ማድረግ እንችላለን፣ ሲምፕሊፋይ ማድረግ እንችላለን፣ ሊሚቶቹን ለእያንዳንዱ መስጠት እንችላለን። ያንን ለማድረግ ግን መጀመሪያ ሲምፕሊፊኬሽኖችን ማስቀደም ይኖርብናል። ኮንስታንቶችን ግን ሁልጊዜ ማውጣት ስራችንን ቀላል እንዲሆንልን ያደርግልናል። ከዛ በኋላ ስኩዌሮችን አባዝተን እንበትናቸዋለን። እንዴት ማባዛት እንዳለብን ከዚህ በፊት ስላየን ብዙም አንቸገርበትም። ከዛ በኋላ ኦቨር ኤች የሚለውን ለብቻው ሊሚት አድርገን መውሰድ እንችላለን ማለት ነው። ስለዚህ እንዴት ማድረግ እንችላለን? ኤችን ለብቻው አውጥተናት ኤች ፕላስ 1 ኦቨር ኤች ለእያንዳንዱ እንድትገባ አደረግናት ማለት ነው። ስለዚህ መልሱ ምን ይመጣል? 8 መጣ። በቀላሉ መልሶችን እንደዚህ ማግኘት እንችላለን። ኔክስት ጥያቄ what the value of limit n tends to infinity 3 the power of n plus 2 the power of n over 6n። አሁን ይሄንን በቀላሉ ሲምፕሊፋይ አድርገን 6n ለ3n እና ለ2 the power of n እንሰጥና ሊሚቱን ዲስትሪቢዩት እናደርጋለን። ከዛ ቀጥሎ n ከላይ ሰብስበን ኮመን አድርገን መውሰድ እንችላለን። ከዛ ሰብስቲቲዩሽን ነው። ከላይ ያለው ቁጥር ትንሽ ስለሆነ ከታች ያለው ቁጥር ትልቅ ስለሆነ ኤን እየጨመረ በመጣ ቁጥር ወደ ኢንፊኒቲ እየሄደ በመጣ ቁጥር ኤን ሊሚቱ ምን ይሆናል? ወደ 0 እየተጠጋ ይመጣል ማለት ነው። ስለዚህ መልሱን በቀላሉ አገኘን፣ 0 ይመጣል ማለት ነው። እሺ ኔክስት ጥያቄ what the value of limit when x tends to 2 አሁን ወደ 2 ሊሚት እያደረገ በመጣ ሰዓት ነው የተጠየቅነው። ይህንን ለመስራት ሊሚቱን መጀመሪያ ማቃለል ከዛ በኋላ ዲስትሪቢዩት ማድረግ። ሲምፕሊፊኬሽን ሁሉ ጊዜ መረሳት የሌለበት ነገር ነው። ስፔሻሊ የኪዩብ የስኩዌር ጥያቄዎች ሲሰጡ እንዴት ዲስትሪቢዩት ማድረግ እንችላለን የሚለው እናያለን። ከዛ በኋላ ቁጥሩን በቀላሉ ሰብስቲቱት አድርገው መስራት ነው። መልሱ 3 ይመጣል ማለት ነው። እሺ ቀጣይ ጥያቄ የተሰጠን if an and bn are two given sequences ነው። ሲኩዌንሶች ናቸው። ሲኩዌንስ ከተሰጠን ደግሞ በሊሚት ነው የምንሰራው። ሊሚት when n tends to infinity of an 3 ተሰጥቶናል፣ ለbn ደግሞ -2 ተሰጥቶናል። ያንን ለማድረግ አዲሽንም መልቲፕሊኬሽን
ዲቪዥን አድርገን በአራቱም ኦፕሬሽኖች እንወስድና እንሰራለን። በመደመር ስንሰራ አንድ መጣለን። ያው ዳይሬክት ሰብስቲቲዩሽን ነው የምንጠቀመው ያለን እስካሁን ስላወራ ማለት ነው። በማባዛት ስንሰራ -6 መጣለን። በማካፈል ስንሰራ ደግሞ እያንዳንዱን እየተካን ስለሆነ የምናየው ሊሚትን ዲስትሪቢዩትን ማድረግ ስለምንችል -3/2 መጣለን ማለት ነው። ስለዚህ ከተሰጠው ውስጥ ትሩ ያልሆነው ወይንም ፎልስ የሆነው የትኛው ነው የተባለው? ፎልስ የሆነው ለማግኘት በቀላሉ ምን ማድረግ እንችላለን? an/2 እስካሁን -3/2 መጥቷል፣ -6 መጥቷል፣ 1 መጥቷል። ስለዚህ ፎልስ የሆነው የትኛው ነው? 3/2 ነው ማለት ነው። በቀላሉ መልሱን አገኘን ብዬ ይሆናል። እሺ ውድ ፎሎወሮቻችን ዛሬ በሰራነው ጥያቄ ላይ ኮሜንት ካላችሁ ኮሜንት ሴክሽን ላይ መጻፍ አይረሳም። ማንኛውም አይነት ጥያቄ እንሰራላችኋለን። እንደዚህ አይነት ጥያቄዎችን መስራት ስለምንቀጥል ላይክ፣ ሼር፣ ሰብስክራይብ፣ ፎሎ በማድረግ አብራችሁን ቆዩ። ለጓደኞቻችሁ ማጋሯቸው። እናመሰግናለን።